እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ህልም እንጂ እውን አልመሰለንም። እኔ ማስነው ወደቀ ብለው ለሳቁብኝ ነው። እኔ ማስነው ወደቀ ብለው ፌሽታ ለገጠሙ። እኔ ማስነው አልተሳካለትም ብለው ላሙኝ ሰዎች ነው። ወሪያቸው ሳይጨርሱ ተነሳለ። መጽሐፍ ቅዱሳችሁ መዝሙር 126 ላይ አውጡልኝ። የስደት ተመላሾች መዝሙር። ይሄ መዝሙር የተሰደዱ ሰዎች ሲመለሱ የዘመሩት። አሜን። ያሃላስ ከስደት ከማይረባ ህይወት ከለቅሶ ከሐዘን ከመፈራረስ ከመባከን ከበሽታ ከርዛት ከማጣት ከዜሮነት ወይ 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 ዛሬ ተመለሳል። የላ ካራፋሳ ይዳጋባ ይሆነ ሰው እየተመለስኩ ነው የሚል እግሩን ያንቀሳቅስ እስቲ። ጀላ ፓር ለተብይ ደከና አስጀምር። የመፍረስ ዘመን አለቀ። የመበተን ዘመን አለቀ። ባዶ የመሆን ሀገር አለቀ። የበሽታ ዘመን አለቀ። ኪኒኒ መዋት ዘመን አለቀ። ትዳራችሁ የፈረሰ፣ ኑሮ የተበላሸባችሁ፣ የሞቀ ቤታችሁ የተናደባችሁ፣ ቢዝነስ የተበላሸባችሁ፣ የልጆቻችሁ ነገር የተበላሸባችሁ፣ ሰይጣን እያየ ክፉ ሰው እያየ የእናንተ ነገር ተመልሶ ይሰራል። የሻላ ጋባዲያስ ማርጃና ማካባ ጋባስ ሄላ ፓራቫዲያማስ ምድ አይነት ቅባት ነው። ዳዊት ከቤተ መንግስት ሲወጣ ልብሱን ተከናንቦ ተራራውን በእግሩ ሲሄድ በባዶ እግሩ ያለቀሰ ሲሄድ የሳቁበት አይናቸው ያየ ወደ ቤተ መንግስት ይመለሳል። አደጋ ዲጋንዳ ከና ማሹዳ ሚክራፋዲያ እኔ ማስነው ወደቀ ብለው ለሳቁብኝ ነው። እኔ ማስነው ወደቀ ብለው ፌሽታ ለገጠሙ። እኔ ማስነው አልተሳካለትም ብለው ላሙኝ ሰዎች ነው። ወሪያቸው ሳይጨርሱ ተነሳለ። አውርተው ሳይጨርሱ ተነሳለ። ፈረሰ ብለው ዞር ሲሉ ያንተ ነገር ጀምሯል። ተበላሸ ሲሉ ሲዞሩ ተመልሷል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ በሉ ሲጩሁና ህልም እንጂ እውን አልመሰለንም። አንዴጩን እግዚአብሔር በሉ የኔን ምርኮ በመለሰልኝ ጊዜ ህልምን የመሰለኝ በዚያን ጊዜ አፋችንን ሳቅቦላው ከንፈራችንን እንልታ የታለታለ በዚያን ጊዜ በልስ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። በልስ በዚያን ጊዜ በልስ እግዚአብሔር ታላቅ ነገር አደረገልን። አቤቱ በልስ አንዴ አቤቱ በልስ አቤቱ በልስ እንደ ፈሳሽ ወንዞች ምርኳችንን መልስ በልስ። ለተነፒና የጠፋ የተወሰደ የተማረከ የቆየ እንደ ጎርፍ ቤታችሁ ይገባል። እንደ ጎርፍ ቤታችሁ ይገባል። ምርኮኛ ናቸው? አዎ። ስደተኛ ናቸው? አዎ። ንብረት ጠፍቷል? አዎ። ቤት ፈርሷል? አዎ። ያክብር የለም? አዎ። ልብስ ተቀይሯል? አዎ። አንገት ደፍተዋል? አዎ። ልክ ነው። ሁሉ ነገር ጠፍቶባቸዋል። ነበር ብለው ነው የሚያወሩት። ወይኔ ይላሉ። ትዝ እያላቸው ነው የሚያለቅሱት። አሁን እንዲህ ነው የሚሆነው። ማህዲያስ ለአንድ ዓመት አይደለም የተማረኩት፣ ለሁለት ዓመት አይደለም፣ ኦልሞስት ለሰባ ዓመት ነው። ረስተውታል ነፃነታቸውን። የረሳውን ነገር ይዞል ይመጣል። ዛሬ የረሳውን ክብር ያስጀምራል። ይሄ መስከረም የሚባል ወር የጠፉባችሁ ነገሮች፣ የተማረኩት ነገሮች ከአንዳንዱ ቤት ጤና ነው የጠፋው፣ ከአንዳንዱ ቤት ደስታ ነው የጠፋው፣ ከአንዳንዱ ቤት ገንዘብ ነው የጠፋው። ይኸው ዛሬ እንነኝ እያልሽ በህልሜ ነው በእውኔ ነው በህልሜ አዎ ዳስታኪን ተረባ ሂደኪን አማካባ ተመልሰ እዛ ክብር ውስጥ ትገባል። ተመልሰ በሩ ይከፈትላ። እስራኤል በጽዮን እያሉ እስራኤላውያን
በመድራቸው ሲኖሩ በበረከት ነው። በከናን ነው የሚኖሩት። ይዘራሉ መቶ ጥፍ ያጽዳሉ። በደለኛ ኃጢአተኛ የሚመሸግበት ከተማ አለ። ለእግዚአብሔር የሚሰዋበት አለ። እጣኑ እንኳን ይናፍቃቸዋል። ያምልኮ ቀን የሚጨሰው እጣን ጽዮን ትናፍቃቸዋል። ቤቱ ይናፍቃቸዋል። አንድ ጊዜ በምርኮ ባሉበት መዝሙር 137 ላይ ማራኪዎቻችን እስቲ የጽዮን መዝሙር ዘምሩልን አላቸው። አንዘምርም አሉ። በዚህ አምርበትም አሉ። አርቀው ሰቀሉት አያ የሚባል ዛፍ ላይ ሩቅ። በዚህማ ያምላካችንን ዝማሬ አንዘምር ጽዮን ወይ ብረሳሽ ይላሉ። ዛፍዝ ይላሉ። ያን ቅባት ያን አምልኮ ያንን ክብር ያንን መጎብኘት ያንን መታሰብ ያሰው ወይ ይላሉ። እር ይላሉ። የነገታ መጣ ሚመለስ የማይመስል ነገር ሊመልስ መጣ። እኛ ካራሳ ቤኒያ ተፈንዲያስ ሁለት ሰዎች ላይ ለናገር ምርኳቹ ይመለሳል። ምርኳቹ ይመለሳል። የጸሎት ምርኮ ይመለሳል። እግዚአብሔርን የመፍራት ምርኮ ይመለሳል። የቅድስና ምርኮ ይመለሳል። የሽብሸባ ምርኮ ይመለሳል። ይኸውልህ ጠላት ከጃችሁ አንድ ነገር ይወስድና ተመልሶ የሚመጣ አይደለም ይላችኋል። ያሳምናችኋል። አንድ ጊዜ ዳዊት ወደ ጺግላግ ሲመጣ ሚስቶቹ ተማርከው የተከተሉት ጠቅላላ ተማርከው ከብቶቹ ተማርከው በባዶ ቤት ደረሰ። አብረውት የነበሩት ወዳጆቹ ድንጋይ አነሱ ሊወግሩት። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ከዛ እንዳለ እግዚአብሔር ዋለ ልውጣ ልከተላቸው ምርኮንስ አስመልሳለሁ። እግዚአብሔር መቼ ይፈራል? ባዶ ቀርተ ምንም የለም እኮ ስራ የለም ደሞዝ የለም ትዳር ተበላሽቷል። እግዚአብሔር መጣ አዎ ውጪ ናካማስ አዎ ተነሻው መስከረም ላይ አው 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 ውጣ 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 ምርኮንም ታስመልሳል። ዛሬ ለሊት የሚደወልልሽ ስልክ አለ። የጠፋ ነገርሽ ይደውልልሻል። የሄደው ነገርሽ ይደውልልሻል። እንዴት ያለ ስልክሽን አስሬ ነው የምትለው? አስሬ አስሬ ያል ጃፓራፋላ ሄዳ ጋሳ ጂማራፋ ማለት ህልምን የመሰለ ማለት የሚሆን አልመሰለንም። በቃ ዘመናችን እንዲሚዘጋ መስሎን ነበር። አዎ በልጁና ኢየሱስ በይል ቤት ነበረኝ እኮ አሁንስ አሁን የክራይ ቤት እንኳን መከፍሎ የለኝም። መኪና ነበረኝ አሁንስ የታክሲ እንኳን የለኝም። ትዳር ነበረኝ አሁንስ አረ ብቸኛ ነኝ። ምን ነበረኝ ሁሉ ነገር ተማርኮብኛል። አይዞሽ አይ ከዚህ በኋላ እግዚአብሔር እንኳን ቀብሬን ባሳመረልኝ ሌላ ነገር አልፈልግም። አሟሟቴን ባሳመረልኝ አዲስ ነገር አልፈልግም አልሻር። እግዚአብሔር ህልም ይመስልሻል፣ ግራ ይገባሻል፣ ትደነግጫለች። ያ ሁሉ እየተንጋጋ ይመጣል። እዚህ ሰፈር እናገራለሁ፣ ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ። እስቲ አንዴ ልውጣ በሉ፣ በዚህ ወር ልውጣ በሉ። እግዚአብሔር እንዲህ ይልሻል፣ ውጪ፣ ውጣ። አሁን በዚህ ወር ይሳካል። አዎ ልውጣ፣ ውጪ። ትላንት እኮ አፍሬ ነው የተመለስኩ፣ ውጪ። አሁን ትላንት እኮ አልሆነም፣ አሁን ውጣ። ይሁን አለ ልውጣ። አው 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 ተነሱታ ተነሱ። እንዴ ቆዩ እኮ ሶስት ቀናቸው ነው ከዚህ ከሄዱ ርቀዋል እኮ። ውጣ ዳይ ዲስ ኢዝ ዮር ታይም። እንዴ ወስደውታል እኮ ከብቶቹንም አርደው በልተዋቸዋል። ኖ ኖ ያንተ ነገር አልተበላም፣ ሂድ አልተበላም። ጅጋ ባራ ባዲያማሳ አረ ሚስቶች የነበሩ ሌላ ጎ አላላላላ ሂዱታ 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 ሂዱታ። ለሁለት ሰው ልተንብይበት። የተወሰደው ሳይበላ ታገኘዋል፣ ሳይታረድ ታገኘዋል፣ ሳይነካ ታገኘዋል። ዳዊት በሄደ ጊዜ እንዲህ የሚል ቃል አለ። የተወሰደው ሁሉ አንድ ባንድ አገኘው የሚል ቃል አለ። ያንተ ኬስ ስንት ዓመት እንደሆነው አላውቅም፣ ግን የመጣው ኤክስፓየርድ ማያደርግበት ክልል ውስጥ ነው። ነብዬ ነው ምንድነው የምታወራው? ቆየ የኔን ቤት እኮ እከሌ ገዛው፣ ከዛ በኋላ እከሌ ገዛው፣ ከዛ በኋላ እከሌ። የሚያገባኝ ነገር የለም፣ የሚያገባኝ ነገር የለም። ህልምልም ይመስልሃል። ሁዳ ጋቫዲያባስ በህልሜ ነው በውኔ ነው እስከምትል ድረስ ምርኮ ይመለሳል። አሁን ተነብያለሁ።
ምን እንደሚሆን ልንገር እግዚአብሔር ምርኮን ሲያስመልስ አሜን ሳቅ ያመልጣል አሜን ትስቃለህ አይደለም ያልኩ አሜን ትስቃለህ አይደለም አሜን ምትስቅ መሳቀው እንደዚህ ነው ያመልጣል ማምለክ አሁን እቤታችሁ የሚመጣው ነገር አለ እግዚአብሔር የሚያመጣላችሁ ነገር አለ ሳታስበው ሳቅ ያመልጣል እልልታ ያመልጣል የታለ ልል መልስ ያን ለምን ይመጣል ያላለው ነገር ቤት ገባ ይመለሳል ያላለው ተመለሰ አገኘው ያላልኩትን አገኘው ሞቷል ያልኩትን በህይወት አገኘው ግራዲያማስ የዚያን ጊዜ ሃሌሉያ የቱ ጊዜ ምርኳችን የተመለሰ ጊዜ የቱ ጊዜ ግር ያለ በረከታችን የመጣ ጊዜ ኤውል ሁለት ነገር ይሆናል አሁን ሁለት ነገር መጀመሪያ አንቺ ትገረሚያለሽ አንዳንድ ሰው ታቃላችኋል ይሄ ይቅርታ አድርግልኝ በቃ መንፈስ ያለበት ሰው ነው ሪቤልኩን በግሮ ሄዶ መኪና ስገዛለት ምንም እንዳልሆን እንዳልተፈጠረም ይሁን ይሄ እኮ ጮኸው ጣመ ባለለበት ምንም እንዳልታ ድሮም አለኝ አይነ ነገር ይላል ኤክሳይትድ ማይሆን በእግዚአብሔር በረከት እኔ አሁን አንዳንድ ሰዎች የሚገርሙኝ ሰዎች አሉ መንገለ አንድ ደቂቃ ላናግር ይሉኛል ሬስቶራንት ሆነ አንድ ደቂቃ ይኖርሃል አዎ ይገርማል አይ ቲንክ 67 አመት ሆኖ መሰለኝ እና ከባለቤት ጋር ረጅም አመት ልጅ የለንም ነበር እና አንድ እንዳጋጣሚ ነው አንድ ፕሮግራም ላይ ያገኘው እኔ ከዛ ፊት አላቀህም ያው ከዛ በኋላ ብዙ ሶሻል ሚዲያ ላይ ምናምን አያለሁ እና ጠራኸኝ ልጅ ታቅፍ ያለሽ አልከኝ እግዚአብሔር ይመስገን አሁን የሰባት አመት ልጅ አለኝ እና ለእንትን ለእምነት እንዲሆን ብዬ ነው ለእኔ ነው የሚሆነ እኔማ አምኜ ተነበይኩብሽ ነው ወለድሽ እና እንደዚህ ሳመልክ ድራማ እየሰራው ይመስላል አረሰው የሚያነሳኝ ሰው ደሞ በጣም ከባድ ፍጥረት ነው ይረሳል ይረሳል ዳቦ በሙዝ መብላትን ተረሳዋል ዳቦ በስኳር መብላትን ተረሳዋል ይረሳል ሰው የተነሳበት ጊዜ ሲምፕል አይደለም ካንተ ጋር የነበሩ ሰዎች እንዳንተ መሆን አልቻሉ ካንቺ ጋር ሆስፒታል የተሰለፉ ሰዎች ይሄን ይሞታሉ አልቻ ዶት ቀለለ እኔ የትም የሚገኝ አታስመስል ሲደረግልኝ አይ ነው ብዙ ጴንጤ ስለማቅ ነው ክብሩን ጌታ ይወሰድ ክብሩን ጌታ ይወሰድ እኛ እንውሰድ አላል ብንወስደውም ይደፋናል ትልቅ ነው ልጅ የማስወለድ አሁን ክብር እንዴት እንወስዳለን ድፍት አረገኝ እንደዚህ እችላለሁ ብራዘር በተደረገልን ነገር ኤክሳይትድ ነው ልንገር እዚህ አበሻ መካከል ልምተዋል ስፔሻሊ ጴንጤ መካከል ደሞ ልምተው ሰውም ሲያደርግልህ ቁጣር አንድ መሳይ ጋበዘን ጌታ ዞት ነው አትበል እሱ ነው የታዘዘው አንተ ለመብላት ነው የታዘዝከው ለማብላት ታዘዘልህ ቴንክ ዩ ብትለው ምን አለ ኢዝ ዮር ብለሲንግ ብዙ ቅዱሳን ልባርካችሁ አሁን እንኳን የሚመጣው በረከት አለመሳቃችን እህ ያለውን ሁሉ ያስቃል እብትል ራሱ ይፈለከካል ቆይ ሳራ ወዳኔ ሳቀችው ወዳዳ እንዴ በርዛው አቲ ማበረከረ እንደው ለአብርሃም ማበረከረ አሁን እንዲህ ነው የምትይው እንዲህ ነው የምትይው ሬንጅ ሮቨር ውስጥ ገቢና ሬንጅ ሮቨር ትይዩና ጂላ ባራም የራይድ አልከፈልሽም የሶስቴ ተጠራቀመብሽ ያለ እዩ ፈረት አለ እራዳ ጋባዲና ባጃዳ አንቺ ቤት በቃ እንደዚህ ነው ሁልጊዜ ያለ ሰው የታለ ለናገርባ ጀባራ ጋባዲያ የበክራ ከፊም እንዲያለች ያከራ የታለ ጀ
ኢየሱስ ገንዘብ አትይዝም እንደ ሁሌ ባዶ ነው ያለኝ ሰው ይታለ በቃ ያንቺ ልጆች እዚህ ጋር ቀሩ እድላቸው እንዲ ነው ያለኝ ሰው ይታለ ይታለ እና ጀና ካባራዳ ምርኳቹ ተመለሰ አትቀየርም ያለው የታለ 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 ያሰውዬ መተማረኩ ፈረሱ ባዶ ቀረ ያለ ሰውዬ አድግም የነሱ ነገር ያለ ሰውዬ የታለ የሻጊዜ የቱ ጊዜ የተጎበኘን ጊዜ ምርኳችን የተመለሰ ጊዜ አፋችን በሳቅ ተሞላ በብዙዎቻችሁ ይወት ይሄ ወርስ አልቅ እንዲሆነ መስከረም ምርኮ ይመለሳል ምርኮ ይመለሳል የተሰቀው ይከፈታል ከጃቹ ወጣ ይመለሳል አለቼ ማራፊንዳ ከማሳ ሄርጂ ፓራፌንያ ፓራ ባንጋቴማ አርከቲ ከማርዱ ባራፒንካ ባልቫዲ ማታራ ሳይበላ ሳይጎድል ሳይሸረፍ ሳይከስር ሳይቆራረጥ ልክ ሳይበላሽ ኤክስፓየር ሳረክ አሊካሮፌዲ አንድ ነገር ሳይቀንስ ሳይዘረዘር የጠፋው የተማረከው ሁሉ ተሰብሶ ኤው ተሰብሶ አቤት ገባ አንተ ቤት ሳትገባ ቤት ገባ ይሁን አለ መገረም ማለት ኢንሳይድ ውስጥህ መነካት አለበት ውስጥህ የሚነካው ደግሞ እስከዛሬ ባለመድከው ነገር ነው ባልበላው እንጀራ ባለበስከው ልብስ እጅ ባልገባው ገንዘብ ቴስት አርጋው በማታቀው ሰላም ገጥሞ በማያቀው ተአምራት የሰራዊት ጌታ እግዚአብሔር አንቺን ያስገርምሻል ዲጋታማ ተባራቢካ ዛሬ አርብ ይሄን ፕሮግራም የተካፈለ ሰው የሰራዊት ጌታ እግዚአብሔር ያስገርማ ይሁን አለ ሰው የሆነ ነገር ሲፈጠር ይስማኝ ጂካ ፓርቫዲያማስ ከአቅማችሁ በላይ ከችሎታችሁ በላይ ከእውቀታችሁ በላይ ከለመዳችሁት በላይ እግዚአብሔር መጥቶ ያስገርማችኋል አንቺ ብቻ ለመገረም ተዘጋጅ ምንም እንዳልመሰለው እንዳትሆኝ ወየው ኤዳኪያማ ሳካባራባ በዚህ ሁለት ወር ውስጥ የሚጸንሱ ሴቶችን አያለሁ በዚህ መስከረምና ጥቅምት ውስጥ የሚጸንሱ ሴቶችን እዚህ ጉባኤ ውስጥ አያለሁ ሁለት ወር መጀመሪያ ማን ነው የሚገረመው አንቺ ያን እዚህ ሀገር ምን ይሏል መሰለህ ስትገረም ምን ነው ብርቆንብህ እንዴ ይሏል አዎ እህ አሽማቃቂ መንፈስ አለ እዚህ ሀገር አዲስ መኪና ገዝተ 10 ታጥበዋል እነተ ነው አዲስ ነው ወጣው ወራት እኮ ነው ሲቆይቷል አውቶ አለ ሰለቸኝና ሌላ ምርጫ እና ይመጣል ምን ነው ብርቆነብ እንዴ አው ከዛ ተይቋለሱ እንዴት አልሆነብም ትሏለ የለውማሱ አንተ አልሆነብም እንዴ ብርቅ እንዲሆንብህ አንተ ብቻ መያዝ አለብህ እንዴ ኤክሳይትዱን ሚያቆማችሁማ አው ምንድነው ችግሩ ኤክሳይትድ ነው ከዚህ በፊት አልነበረኝም ጌታ ሰጠኝ አም ኤክሳይትድ አይናይኑን ያየው ነው አው አም ኤክሳይትድ ብርቅ ነው ለኔ ጌታ ብቻ ነው ሊያረግልኝ የሚችለው እስቲ ዝም ብለይ ብርቆነብህ እንዴ የሚሉ ሰዎች ነው ያቸው እነሱ ይላቸው ምን ነው ማግባት ብርቅ ነው እንዴ አዎ እስቲ አግቢ እንዴ ቤት መተን ቡና ልጠጣስ ነው ይሄንም ያለ ሰርካል በማረ ነው እስቲ ዝም ከምትሉ በሰው ብለሲንግ ደስ ይበል የሰው ስኬት ኤክሳይትድ ያርግ አትና ድር አትበል አለ ስሜቱ ሊመጣ ይችላል እንዲም ጭና ጩህና ውጣ ለቀቀኝ ትላለህ ደስ ይበል ደስ ቤት ሲሰጠኝ ብርቆኖብኛል መኪና ብርቆኖብኛል ገርሞኛል እኔ ነኝ መኪና ነዳሁት ብየዋለሁ ኖርማል ጥረግረ የምታገኘው አይምሰል ስትፈወስ ኤክሳይትድ የእግዚአብሔር ሰው አንድ ነገር ለመስከረል መንገል ላይ ይሄ ግሬ ሙሉ ነው አይሰራም ነበርና ለእምነት እንዲሆን ነው ለእምነት ያን ችግር አይደል እንዴ
እግዚአብሔር የሚያረጋግላችሁ ነገር ያስገርማችሁ። አሜን። በሰው ነገር ደስ ይበል። አሜን። አሁን ልባርክ ነው። መጀመሪያው አንተ ትገረማለህ። ትገረማለህ። ሰፈር ተሰብስባል። አረ ተሰብስቡልኝ። ጉድበሉ ጉድበሉ። ይሄን ክብር አሳየኝ። አረ ይሄን ክብር አሳየኝ። ጎበኘኝ እኮ ጎበኘኝ። እግዚአብሔር ምን አረጋል? ምርኮዬን መለሰው። የሚሆንልሽ ነገር ሳትፈልግ ያስቀሻል። እግዚአብሔር የሚያረግል ነገር ሳትፈልግ ያስቃ። እግዚአብሔር የሚያረግል ነገር ሳትፈልግ ልል ያስብላ። እንደ እብድ ያስጮሃል። በቴሌቪዥን ውሰጅልኛ ውሰድልኛ። ሁለተኛው ነገራችሁ አህዛብ አህዛብ ተሰበሰው ማለት አህዛብ ጴንጤ እኮ አለ የሰፈር ሰው አይ አብሮ አደግ አረ አቆሉም አይ ጌታ አሁን እንዴ ነው የሚሆነው? ይሰበሰባል የሰፈር ሰው ጂካ ፓራፋቲናማ ይሰበሰባል። አቋሎ ይላል አቋሎ አቋሎ ድሮ አቋሎ ድሮ አቋሎ ሲለምን አቋሎ መሬት ላይ ቁጭ ብሎ አቋሎ ባዶ ኪሱን አቋሎ እና እግዚአብሔር መልካም ነገር አደረገለት። ለናገር ያደግሽበት ሰፈር ይወራል። አሜን። የተወለድክበት ሰፈር ይወራል። አሜን። የተማርክበት ቦታ ይወራል። አሜን። በአህዛብ ዘንድ በማ ጴንጤ አይደሉም ቸርች አልመጡም እ አሁን ይሁን እርዳታ መነሳት መቀባት መታሰብ በማምኑት ዘንድ ይወራል። አሜን። ምን ተብሎ ነው የሚወራው? እግዚአብሔር ወይ ታላቅ በልሲ ኤማለም ዘ እናቃታለን እናቀዋለን አብረን ተማር ነው ከዛ ፈርሶ እናቀዋለን ምርኳችን ሁሉ ተወሰደ። ደስታችን ሁሉ የጠፋብን ጠላት የነበረንን ሁሉ ያበላሸብን የሰረቀን ማካፋን መጣ። ባንድ ቀን ህልምልም እየመሰለን ባንድ ቀን እዚህ ቤት እግር ጥሎህም ግባ ድንገትም ግባ እኔ እግዚአብሔር ነብይ ነኝ። አንተን የሚያቅ ሁሉ ባንተ ምክንያት እግዚአብሔርን ያከብራል። በሻሻ የሚባል ሀገር ታውቃላችሁ? እድሜ ለዶክተር አብይ አወቀ። አንድ ቀን ጭራሽ ትምህርት ቤቱን አላስጎበኙንም። ገጠር ሄደው እዚህ ጋር ነበር የሚማረው እዚህ ጋር ነበር የተቀመጠው እየተባልክ አንተ ሁሉ አህዛብ እንዲህ ነው የሚሉት። አሁን እዚህ ሱቅ ነበር እኮ ዱቤ የሚወስደው ይለዋል። እዚህ ጋር ቆሞ ነበር እኮ ባስ የሚጠብቀው። እና እንደው ተመጣው እና ምን ሆነ? እግዚአብሔር ታላቅ ነገር አደረገ። ምን አደረገለት? ታላቅ ነገር የሆነ ሰው ይኸው ምርኮው ታላቅ ሆኖ ይመለሳል። አሁን ዛሬ በገናህን አውርደው። ለሙሾ አይደለም ለእልልታ ታወርደዋል፣ ለዝማሬ ታወርደዋል። ምክንያቱም ጠላቶች ካፌ ጠፋውን እልልታ ካፌ ጠፋውን ዝማሬ አቼ ማካባራዲያዳ 137 ናምብብሊ በባቢሎን ወንዞች አጠገብ በተቀም በዚያ ተቀመጥን። ድሮ በተቀመጥንበት ቦታ ጽሆንንም ባሰምናት ጊዜ እዲ ድሮ ቁጭ ብለን የድሮውን የተማረከብንን ነገር አሰብነው። አለቀስን። በሃያ ዛፎቿ ላይ መስንቋችንን ሰቀልን። የእስራኤል መስንቆ እኮ አርፍም አንተ ሁሉ ጊዜ ምስጋና አለኩ ምስጋናን የሚሰዋሱ ያከብረኛል። ሰቀሉት መስንቆን። የማረኩን በዚያ የዝማሬን ቃል ፈለጉብን። ታላቶቻችን ሙድ ሊይዙ መዝሙር ትችላለህ እስቲ በለው ምናምን አሉ። የወሰዱንም የጽዮንን ዝማሬ ዘምሩልን አሉ። እዛም ዘምሩት ጎደስ ይላል እስቲ አምጡት አሏቸው። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ዝማን ዘምረው ማምላካችን ታማኝ ነው። አንዘምረው ምዝሻካባ እንደሚያወጣን እናቀዋለን። ታሪካችን እንደሚቀይረው ቀጥልልን። ኢየሩሳሌም ሆይ ብረሳሽ ቀኘትን ሳይ ብረሳሽ መታሰብ የሚባል ነገር አለ። መጎብኘት የሚባል ነገር አለ። ምርኮ መመለሱ አይቀርም። አሁን ልበለዋ እስከዛሬ ባልተው አንዳንድ ጊዜ ነገር ሁሉ ሲማረክ በሰው አምልኮ ትቀናላችሁ። ምነው እንደዚህ በዘመርኩ? ምነው እንዲህ ደስ ብሎ ይወጣው? ምነው እንደሷ እልል ማለት በቻል? ምነው እንደሱ ባሸበሸብኩ ትላላችኋል። ዛሬ ሆነባችኋል። ለምን መሰላችሁ? እግዚአብሔር ያስገርማችኋል። የሌላችሁ በጥፍ ይመጣል። አሜን። የተማረከው ይመለሳል። አሜን። ህልም እየመሰላችሁ ይመለሳል። አሜን።
ይሁን አለ።